አንተ እኔ አመከኝ ነበረ ይሄ ሁሉ ሰው መክሮ እኮ ስላልገባህ ነው። ምናልባት በእኔ በኩል ቢገባ ብዬ መነግርህ ማለት ነው። አብዛኛው ሰው አለክ አለክ በውስጥ ባልነገረህ ነገር የለም አለ፣ ግን ደግሞ ሊገባ ስላልቻለ ዛሬ በደንብ አድርጌ እኔ እነግርሃለሁ፣ እንዲገባ አድርጌ ማለት ነው። አብርሽ ታለቅሳለህ። እኔ የሁላችሁ ጌስ አስለቅሰዋለሁ ከፈለግ እዚህ ጋር ቁጭ ብላችሁ እያያያችሁ እሪ ነው መስለው ላስለቅሰው። ምን ልታመጣ ነው? ላይቭ ላይ ነው እኮ ያለው። ምን ልታመጣ ነው? ምን እያስፈራራኸኝ ነው? ሰው እያየ ነው ምናምን እያስፈራራ አንተ ጋ ካሜራ ሳትይዝ የመጣበት ቀን መች ነው? እኔ ተግባር ሰው ነው ካሜራ ይዘህ ነው ላስፈራራ ማለት ስለምትፈረኝ ካሜራ ይዘህ ነው የምመጣው። ትፈረኛለህ። እኔ ደግሞ እንድፈራኝ ሰው እንድታከብሬ መከባበር ይፈልግ እንጂ ይህ ፍራቻ ለቅሶ ሆኗል አላስፈላጊ። እኔ ሲጀመር ሰውን ፈርቼ ማላቅም እያልኩ እኮ ነው። እኔ የትኛውም ሰው እንኳን አንተን ማለት ነው የትኛውም ሰው እያልኩ ነው የፈጣሪ ሆነበትለሁም እኔም ብሎ የመጣ የትኛውንም ሰው ሪስፔክት አለኝ። ግን ደግሞ እላፊ ከተሰጠው ገደብ እላፊ ሲመጣ አልበላም ማለት የማለመስለው ማለት ነው። የዝናሽ ልጅ አልበላም ማለት እና አብርሽን እጥራለት አብርሽ ይመጣል ብላ በይ፣ አብርሽ እጠራብሃለሁ በይ እና አብርሽ ትሄዳለህ አልበላም እያለ ነው እዛ ልጅ። ለነገሩ ለልጅ አይደለም ከህፃናት ጋር ነው እንዲያብረው እንዲያሉት የለቀቁ እንኳን ህፃናት ትልቅ እኛ ከህፃናት ጋር የለቀቁ ይቅርታተን። በጣም አዝናለሁ። ሶሪ ከልጆች ጋር መሆንህን አላወቅኩኝም። አይ እናንተም እንደ ልጆች አስቸግራቸው መሆን አለበት። አብርሽ ነው የምጠራው ብላ ብላ ይሁን ለአብርሽ ብናገር በጣም አእምሮ ዝቅ እንዳለ ነው የሚያሳየው። በቃ ለምን ከልጆች ጋር ከለቀቁ ማለት ነው። እንኳን አብርሽ እንኳን ህፃን ልጅ ቀርቶ እኔ ራሴ አሁን ምግብ ዘብቶኝ ነው መብላት ዘብቶኝ አልበላም ብዬ አብርሽ በጣለ ካሚ ቱርቱር ብልብልብልት ነው ማድረጉ ማለት ደነግጣለሁ፣ እፈራለሁ። እንኳን አይደለም ሩታ ሴቷ እኔ ደፋር ስለሆንኩ ነው እንጂ አብርሽ ነው። ገርሞኛል ግን በጣም ነው ያሳዘንከኝ። በዚህ ልክ ግን በጣም ነው እንትን የሚለው ከህፃናት ጋር ለቀቁ አንድ ክፍል ዘግተው ቢያው ህፃናቶች ከኔ ጋር ተለቀው ደስተኛ ሆኖ አንድ ቤት ውስጥ እንዲህ ከተቀመጡ እኔ ለህፃናቶች የምመች። አንተ ግን ህፃናቶች ባሉበት ብገባ ህፃናቶቹ እንዳለ ቤቱ ጥለው ይወጣሉ ወይ እሪ ነው የሚሉት፣ መንጫጫት ነው የሚሆነው። እኔ እኮ ይኸው አብረን መኖር እንችላለን። ከህፃናቶች ችግር እስካሁን ግን ምንም ቁም ነገር አላወራኝም። ከሚገርመህ ነገር ማለት ነው ያው ረጅም ደቂቃ ከአንተ ጋር ቁጭ አልኩኝ፣ ግን ምንም ቁም ነገር አላየሁብህም አንተ ላይ ማለት ነው። ምንም እንዲሁ ነህ በቃ ሁልጊዜ ቪዲዮ ዩቲዩብም ላይ እንዲሁ ነህ፣ ቲክቶክም ላይ እንዲሁ ነህ። እኔ ረጅም ታይም ጊዜ ሰጥተው እራሱ የሚያዩክና የሚያዳምጡ ሰዎች ግራ ነው የሚያጋቡ። ምንም በቃ የሆነ የዘለለ ነገር እንኳን አላወራም። እኔ አልቅሼ አይደለም በቃ እንደዚህ ተወዳጁ የሚገባ አንተ ግን አልቅሰ ነው ያዘኑ። ስለሚያዝኑልን ነው ያ እ ስለሚወዱ አይደለም። የሆነ ግፍ ሆኖባቸው ፈርተ አሬ ልጅ አስኮንነናል እያሉ ነው። እኔ ግን እንጂ ያደረጉ ለመሳቅ ና እውነት ነው አይደለ? በጣም አዝናለሁ። እኔ ከዛ በፊት የምሰጥህ ቦታና አሁን ላይ የምሰጥህ ቦታ በጣም ፈጽሞ የተለያየ። ኧረ አትስተኛ፣ አንተ ውስጥ ቦታ አልፈልግም። በእውነት በእውነት እኔ በምንም ተአምር ቦታ የማልፈልገው አንተ ውስጥ ነው። ምንም አይነት ቦታ እንዲኖረኝ አልፈልግም። አንተ ባታቀኝ ባታቀኝ ራሱ ደስ አንተን ለሚያዩት ረጅም ሰዓት ጊዜ ሰጥተው ለሚጠብቁ ለእነሱ አዘንኩላቸው። ሊኩ ለራስ አታዝም እንዲ ለነሱ ከምታዝ አይዞ አብርሽ፣ እውነት አይዞ። እሺ እኔ እኮ ማለት ነው ምንም ባላወራ ዝም የሆነ ሰው አስገባብህ ያስለቅሳል። እስቲ አስገባና እኔን ያስለቅስ እንግዲህ። እከሌ የሚባል ሰው ገብቶ ዳኒ አስለቀሰ ይባል ዙዙ ሂድ ውጭ። እኔ ፍቅር አለ ውጭ ቢቀርብ ይሻላል። ከኔው ጋር እንደጀመር ከኔው ጋር ሊጨርስ ይሻላል ብዬ ነው እንጂ እንድትወጣ ነው የሚያደርጉት። አዲሱ ዙረት ከአንተ ጋር ማለት ነው። ከአንተ ጋር ብዙ ሰዎች ዳኒ የመጨረሻ ማስጠንቀቂያ ነው የምሰጥ፣ ዳኒ የሚያርፍ ከሆኑ ይረፍ። ዳኒ ምን እንዲህ ሰብሰብ ብላችሁ ማለት ሰብስባችሁ ነው ተሰብስባችሁ ነው እስኪ
أتم بوك بوك لبكالة وطا من تجري له لكم كان أكو ساعتكو ست ساعت أنت لبكالة وطا نواري أني لا أنت مانسل جارب بكر كوبية يالك أسك دقابي وينيش جراوات جنة أسك تتلع لبمضا لو أعلم جراوات جنة أسك تتلع لبمضا ما أكزابير أني ماني نوالا كتلم قريب أني بكر كوبيني أرزي وطا أنا مزي ساعت لو أعلم سماي مزي ساعت وطا أنا بيتشان مالتنا ودي لجي كوريني عارلم بيسات اللي من كذي ساعات مبوالا بيون وموت عتشنان ماننن نمار فوت عالبو يبتشان نو ياركو يلوت بيتشي نو تانجو يتراوشين عطاق عسكتلة هرامنا عارلم ياركو يلوت بيتشان وطا لبك عالك ماننن عسكتلة وطا كالي يتراو وطا النقاني عاهم مالتنو بزي ساعات يعني وان دمنا فاتشنين يدا يجي لنا تاو يارك استوري ويتا نمم ملسة بعد فلك ما أكيد أنت كم أوراق ما لنا كم أوراق بدك بارنا ما قال لك لا وطع خلاص لا وطع خلاص لا عندنا جناين كمان أنا ما أقدر يمرين ولا بري لا يمرين ولا بري بخاله وطع بقى أنت بتشان وطع كذي لايف وطع هذا عندنا جناين إن أنت يمر يقول أبشر شو رأيك شو رأي أسوأ لك ولا بيت لك على لون كم يقدر من أجر ما لنا عندها تعال لي يالك كسك ولا بيتها برا إنه نعمش وطع عندنا قرن قرن أنا عم تنا المثال بقونت عون قونت عم تري هو تعك بيتنا عندك جنين كاركين مالهم أنا عم تنا المثال عندي بأكل كوم اللي هنا ما تفرق وش دخلك ما أعرف ما تفرق وش دخلك وده تنا عندك يعني ولا بيتنا لا من فرق أو يبزلك سمعني أرلم لا من فرق جيم لا تكريلون